ሰላም እንዴት ናችሁ? ደህና ናችሁ? ጌታቸር እባላለሁኝ። ዛሬ እንግዲህ ቲክቶክ ነው የምናየው። ለዛ ወደ ቪዲዮ እንግባ ማለት ነው። እሺ፣ ወደ ቪዲዮ ከመግባታችን በፊት ግን ይህን ቪዲዮ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ሁኑ ማለት ነው። ወደ ቪዲዮ እንግባ። ነቺ ጌም እንተመችታኛለች ሳምን ይለኛል ነነነነ ይህ ዘፈን እኔ ሆን ተበልቼ ነበር ማለት ነው። ደሞት ናንታ ሰግደ ደረተንቶ አልቻለው ሰው ደግሞ ከልቤ ነው የዘፈንኩት እኔ ራሴ። እቺ ጊዜ በጣም በቀብሩ መስራት አይቀርም ታንሰኛለች። እናንተ ኩላሊት የምታወጡ ናቸው። ይህ በዚህ ድንጋይ ሰው እየወጋ በዚህ የመታችሁ በጩቤም ይዛችኋል። እናታችሁንና ታርጋውን የገረመኝ ታርጋው ይገርማል። በስቲከር እየለጠፉ ዜጋ አረ በስመ አብ! አረ ሰው ግን በስመ አብ ድፍረቱ! አረ ፈራ እግዚአብሔር ቀረ! አረ እንደው ተው፣ ፈጣሪም ፍሩ። ተው ተው፣ በቃ ታክሲ ውስጥ ሌባ በቃ ኖርማል ነገር ሆነ። አረ ሳቅተለ ለማማታት ነው እንደዘለለ ይከብዳል። ኮፒራይት እንዳልደረግ ነው አይጠፋው ድምፅ። አስተማሪ እንዲህ ለማማታት ከዴስክ ዴስ ይዘል እማማ ዝናሽዬ ዘከረስ ደህና ነው ወይ? አረ ሳቃቸው ደስ ሲልግ አይ ባባ አንቱ ምን ፈለክ? ብር ይሰጥሃል ይዘና ብሎኝ ነው ዘካረስ ሊላከኝ። ዘካረስ ልኮኝ ነው ብር ይዘና ከማማ ዝናሽ ብር ይሰጥሃል ብሎኝ ነው። ጠይቅ ብሎኝ ነው። አዎ ብር ይሰጥሃል፣ ብር ተቀብለና ዘካረስ ማማ ዝናሽን ጠይቅ ብሎ ነው የመጣሁት። አዎ ብር ተቀበል። ምላስ ወጣ አይደለም ብር ተቀበልና ና ብሎኝ ነው። እኔ ህልሜን ራሴ ነው የምፈታው።
አረ ሳቃችሁ በጣም ነው ደስ የሚለው። እማማ ዝናሽ ብር ተቀበል ብሎኛል። ሊሰጡት ነው መነጽራቸው። ራስ ዘካሪያስ ነው እኮ ደግሞ እኛም ይላል እኛ ልጆች ከአልኮል ነፃ የሆነ ቤተሰብ እንዲኖረን እንፈልጋለን ይላል። ኑሮ ማን ያልመረረዋል? በቃ የነሱ ጉዳይ እግዚአብሔር። ከዛ ውጭ ቃና ምና ለምትዩ ደረት ለምትዩ አልሰማም። አራ አይመቸኝም። ፊልሞች እንገርሽ ልጆቼ እና ባለቤቴ ከሰው ስጠላ ይገፋኛል፣ አለቅሳ። አረ ሲያሰዙ ወንድ ልጅ ግን ያለቅሳል። እንዴ ፖሊሲ በዛው እግዚአብሔር። እናንተ እኮ አቀጣሽ ደፉብኝ። ሰዎች ሲጠንቀቁ ስልክ አሰራረቅ በሸገር ይላል። እቺ የመጋፋት ሙድ ይሄ ኮፍያ አደረገው ነው መሰለኝ። አታችሁታል? ስልኩ ሲወስደው ይህንማ ደግሜ ያሳያቸዋለሁ። አያችሁት? እዚህ ጋር ያደላችሁ እዚህ ጋር እዚህ ጋር እዚህ ጋር እዩት። አያችሁት? ረረረረረ አይ ግን ሰው ግን መጠቀቅ አለባችሁ በእውነት ስፔሻሊ ባስ ላይ ምናምን ሰው የሚበዛበት አካባቢ ጋር ብትሉ በእጅ ብትይዙት ይሻላል። እንደውም ለማንኛውም ለዛሬ የነበረው ቪዲዮ ይህን ይመስላል። ይህን ቪዲዮ እንግዲህ ላይክ እና ሼር አድርጉ፣ ቻናሌም ደግሞ ሰብስክራይብ አድርጉ። ቤተሰቡ ነው። ነገ በሌላ ቪዲዮ እመጣለሁኝ። ይህን ቪዲዮ በምታዩበት ሰዓት ምሽትም ከሆነ ደህና ደሩ፣ ጠዋትም ከሆነ ሰላም ዋሉ ማለት ነው። ዛሬን እንግዲህ ቻው ማለት ነው።